ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ቤተ ክርስቲያን የጦር ምሽግ መደረጉ ህዝቡን አስቆጣ፣ ፋኖ ልዩ ኮማንዶዎችን አስመረቀ፣ በሆስፒታል በተከፈተው ተኩስ ህሙማን ተጎዱ፣ የዓመት በዓል በሬ የሰረቀው ተፈረደበት፣ ኢትዮጵያዊቷ አትሌት ከውድድሩ ቀረች፣ በሶማሌ የሚሳኤል ሮኬት ጣቢያ ሊገነባ መሆኑ ተገለጠ፣ ሰሜን ኮሪያ ፕላስቲክ ሚሳኤልን አስወነጨፈች፣ ማይክ ሐመር ከትግራይ አመራሮች ጋር መወያየታቸው ታወቀ፣ ሶማሌላንድና ኢትዮጵያም ተፈራረሙ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ከዝግጅቶቻችን ጋር። የመንግስት ወታደሮች በተደጋጋሚ ጊዜያቶች በአማራ ክልል ያደረጓቸውን ውጊያዎች ሽንፈት ሲገጥማቸው በሃይማኖት ተቋማቶች ውስጥ የጦር መሳሪያ ምሽግ ማድረጋቸው ተገለጸ። ህዝቡ እጅግ ነው የተቆጣው። በተለይም በቤተክርስቲያኖች ምሽግ ማድረግ ውጊያዎች እያደረጉ ያሉ ሲማረኩ እጅ አንከፍፈው የሚሮጡት ፋኖች ጋር የሚጠጉት፣ ይሁን እንጂ በቤተክርስቲያንና የሃይማኖት ተቋማቶች ላይ ዛሬም ጭምር ምሽግ በማድረግ ህዝቡን እየጎዱት እንዳለ ነው የተገለጠው። በዚህም መሰረት በሃይማኖት ተቋማቶች ውስጥ እየገቡ የሚደረገው ተኩስ ልውውጥ እጅግ ነውር እየተሞላበት እና የቤተክርስቲያኒቷንም ህሉና የጣሰና የተደፈረ ነው ሲሉም ገልጸውታል። በተለይም በገበሬ ቤት ብዙ 23 ሲያነዱ ቤተ እምነት ምሽጎችን አየር መቃወሚያዎችና በምግብ መመገቢያ መጸዳጃ እያደረጉ ሲጠቀሙበት መክረማቸው ነው የተገለጠው። በምስሉ ላይ በሚታየው ሁኔታ በቤተ ክርስቲያን ውስጥ ከፍተኛ የጦር መሳሪያ በማድረግ ነው ተኩስ እየተኮሱ የሚገኙት ነው የተባለው። ይህንን ያስቆጣው የአማራው ማህበረሰብ በተለይ የእምነቱ ተከታዮች እጅግ ከፍተኛ ቁጣን በማንሳት በወታደሮቹ ጋር ግብግብ መግጠማቸውም ነው የተገለጸው። የአማራ ፋኖ በጎጃምም ታላላቅ ጀብዶችን መፈጸሙም ተገልጿል። በተለይም የጣናው መብረቅ ብርጌድ ራሱን ጥምር ጦር እያለ የሚጠራውን የአገዛዙን ወንበር ጠባቂ በዓል ማክበር በሬ ገዝቶ ወደ ዘጌ ሊቀባብሉ ሲሉ ነው 8 ሰዓት ገደማ ዘጌ አራት ሻለቃ በደፈጣ 6 የጠላት አባላትን ወደ እርምጃ መውሰድ የተዳረገው ተብሏል። በተለይም ከ12 ወላይ ቁጥር ያለው የአገዛዙ ጥምር የሚሊሻ ልጆች እናትና በተለይም በትግሉ በተደጋጋሚ ወደ ቤተሰቦቻቸው ወይም ደግሞ ወደ ፋኖ ተቀላቀሉ ሲባሉ እምቢ ያሉት የአገዛዙ መጠቀሚያ የነበሩት ሚሊሻዎች እርምጃ የተወሰደባቸው መሆኑ የተገለጸ ሲሆን 3 ፓትሮል 4 ጎማ በአየር ላይ ወደ ላይ መጋየቱም ነው የታወቀው። በፋኖች ተኩስም ከገዳሙ ዘጌ አራት ሻለቃ እርሳስ በአንዳንድ ተአምር የተረፉ ባንዳዎች ስብስብ እግሬ አውጪኝ ብለው ማምረታቸው ነው የታወቀው። ይሁን እንጂ ፋኖ ግን እየተከታተለ እርምጃውን መውሰዱም ታውቋል። በሌላም በኩል የጎጃም አማራ ፋኖ ከፍተኛ የጦር ኃይሉን ለማጠናከር አሁንም ስልጠና በመስጠት ላይ እንዳለም ተገልጿል። በተለይም በጎጃም በሚደረጉት ውጊያዎች ላይ ብቁ አቅም ያላቸውን የኮማንዶ ኃይሎች መመረቁ ነው የተገለጸው። በተደጋጋሚ ጊዜያቶች እየተደረጉ ያሉትን ተጋድሎች የፋኖ ልጆች ትግላቸውን አጠናክረው ወደፊት እየቀጠሉበት የሆነው የፋኖ ኃይል ዛሬም ጠንክሮ መቀጠሉ ነው የተገለጸው። በኢትዮጵያ በሚደረጉት ተጋድሎች ላይ ፋኖቹ በቅልቦና በመቀላቀል ትግላቸውን አጠናክረው የቀጠሉበት መሆኑ ነው የተገለጸው። በተለይም በአማራ ፋኖ ጎጃም የሳሙኤል አወቀ ክፍለ ጦር ለሶስተኛ ጊዜ የፋኖ ኮማንዶችን ያስመረሰቀ ሲሆን የባይ ሸለቆ ብርጌድ፣ የመዝገቡ ጮኬ ብርጌድ ለወራት ያሰለጠኗቸው የፋኖ ኮማንዶች ማስመረቃቸውም ይታወቃል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ በአርሳማ ከተማ ኮማንዶችን ሲያስመርቅ የክፍለ ጦሩና የብርጌድ ከፍተኛ አመራሮችም በሃይማኖት አባቶች፣ የአካባቢ ማህበረሰብ በነቂስ ወጥቶ በተገኙበት የምረቃ ዝግጅት በድምቀት መከናወኑም ለማወቅ ተችሏል። የፕሮግራሙ ከፍተኛ ስራ የተከናወነበት ሲሆን የመላው አማራ ፋኖ አመራሮች፣ ታጋይ ነበልባሎች፣ ተዋጊዎች፣ የትግሉ ደጋፊዎች በሀገርም ውስጥ ይሁን ከሀገር ውጭ ላለው የአማራ ህዝብ ትግሎ አጋሮች፣ የሚዲያ ተቋማትና መሰል ድርጅቶች
እንኳን ለአዲሱ ዓመት አደረሳችሁ አደረሰን እያል ዛሬም እንደ ትላንቱ ኑ ከጎናችን እንድትሰልፉ ጥሪያችንን እናቀርባለን ሲሉም ጠይቀዋል። የአማራ ፋኖ ጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ደስታ እንደገለጸው ዛሬም በምናደርጋቸው ተጋድሎች ከጎናችን ለቆማችሁ ልብ እናመሰግናለን ሲልም ገልጧል። በመስከረም 2017 ዓ.ም ያገዛዙ ኃይል በተለይም ከፋኖች ጋር በሚያደርገው ውጊያ የጨነቀው እና ከፍተኛ ጉዳት የደረሰበት በመሆኑ ነው። ከአንገዛ ኮሌ ከዘጌ መስመር ወደ ባህር ዳር እያቀና ያለ በነበልባሉ ፋኖቹ በተጣለበት ደፈጣ በርካታ ያገዛዙ ኃይል አዲስ ዓመት በህይወት የማሳለፍ እድል ሳገኝ መቅረቱ ነው ይህ የተገለጠው። በዚህም የተበሳጨው የመንግስት ኃይል ወታደሮች በተለይም ወደ ፈለገ ሆስፒታል አስከሬንና ቁስለኛን ይዘው በመሄድ ሆስፒታሉን የጦር ካምፕ እስኪመስል ድረስ በተኩስ እንዳናጡት ነው ለማወቅ የተቻለው። ታዲያ በዚህ ተኩስ ተደናግጠው በሕክምና ላይ የነበሩ ሰራዊቱ አባላቶች በፋኖ ተከበብን በሚል በጭንቀት ከሆስፒታሉ ዘለው መውጣታቸው ነው የታወቀው። በሆስፒታሉ የሚገኙ በርካታ ህመምተኞችም በተኩሱ ምክንያት ደንግጠው ከፍተኛ ጉዳት ላይ መዳረጋቸውም ተገልጿል። ይህ በተደጋጋሚ ጊዜያቶች በተለይም በሃይማኖት ተቋማቶችና እንዲሁም በሆስፒታሎች እየተፈጸመ ያለው ችግር የተሞላበት እንቅስቃሴ እስካልቆመ ድረስ ዛሬም ጭምር በንጹሐን ዜጎች ላይ የሚደርሰው ጉዳት እየከፋ እንደሆነም ተገልጧል። ሰራተኞች ከስራ ፈቃድ ወስደው ወደ ቤት ለመጠየቅ ሀና ማርያም ተብሎ በሚጠራው ሰፈር ሲጓዙ የአዲስ አበባ ከተማ የእሳት አደጋ ስጋት አመራር ኮሚሽን ገለጸ። አደጋ መድረሱን በአዲስ አበባ ከተማ ንፋስ ልክ ላፍቶ ክፍለ ከተማ ነው። በትላንትና ዕለት በደረሰ የትራፊክ አደጋ 3 የሆቴል መስተንግዶ ሰራተኞች ህይወታቸው ማለፉ የተገለጸው አደጋው ቀይ አፈር ተብሎ በሚጠራው አካባቢ ከቀኑ 8:20 ላይ ነው እንደደረሰ የአዲስ አበባ ከተማ የእሳት አደጋና ስጋት ስራ አመራር ኮሚሽን የገለጸው። አንድ አይሱዙ የጭነት ተሽከርካሪ መንገድ ሲጠቀሙ የነበሩ እግረኞችን ገጭቶ ባደረሰው አደጋ ነው 3ቱ ሰራተኞች ህይወታቸው ወዲያውኑ ያለፈው። ሟቾቹ 3ቱም ሴቶች ሲሆኑ እድሜያቸው ከ25-30 እንደሚገመትም ተገልጿል። ሰራተኞች ከስራ ፈቃድ ወደ ቤተሰብ ለመጠየቅ ሀና ማርያም ተብሎ ወደሚጠራው ሰፈር ሲጓዙ ነው ይህ ጉዳት የደረሰባቸው። ከሟቾቹ ጋር አብራ ስትጓዝ የነበረች አንድ ሴት ራሷን ስታ ሕክምና እየተከታተለች እንደምትገኝም ለማወቅ ተችሏል። በበዓል ወቅት መሰል አደጋ እንዳይከሰት አሽከርካሪዎች በጥንቃቄና በእርጋታ እንዲያሽከርክሩ የአዲስ አበባ ከተማ የእሳት አደጋ አመራር ይህንን ገልጿል። አሽከርካሪዎችም በሚያሽከረክሩበት ጊዜ ከፍተኛ ጥንቃቄ ማድረግ እንዳለባቸውም ተጠቁመዋል። በአዲሱ የዓመት በዓል የተገዛን በሬ ሰርቆ በ40,000 ብር ለመሸጥ የሞከረው ግለሰብ በፈጣን ችሎት ፍርድ ተፈረደበት። በጎጂ ዞን ነው። በሻኪሶ ከተማ አስተዳደር ለቅርጫ ስጋ ለማከፋፈል በሚል የታሰረውን በሬ ሰርቆ ለመሸጥ የሞከረው ግለሰብ ላይ ቅጣት ውሳኔ መተላለፉ የተገለጸው የሻኪሶ ከተማ ፖሊስ የወንጀል ምርመራ ኃላፊ እንደገለጸው ግለሰቡ እንዲህ አይነት ወንጀል ውስጥ በመሳተፉ ወደ አሁኑኑ ለፍርድ እንዲቀርብ የተደረገው ሲል ገልጿል። በተለይም የግለሰብ ለአዲስ ዓመት የተዘጋጀውን በሬ ፈቶ በመውሰድ ወደ ገበያ በማምጣት ለመሸጥ ሲሞክር ነው በቁጥጥር ስር መዋሉንም አክሎ የተናገረው ግለሰቡ በሬውን ሻኪሶ ከተማ በንቱ የተባለ ገበሬ ስፍራ በመውሰድ ነው በ40,000 ብር ለመሸጥ ሲሞክር የበሬው ባለቤት አቶ ኡርጋ ባይሮ የጠፋውን በሬ ገበያ ውስጥ በማየታቸው ለፖሊስ በሰጡት ጥቆማ በቁጥጥር ስር ሊዋል መቻሉ የተገለጸው ፖሊስም በሬውን እና ግለሰቡን በቁጥጥር ስር በማዋል በአስቸኳይ የምርመራ መዝገቡን በማጣራት ለአቃቢ ሕግ የላከ ሲሆን አቃቢ ሕግም በፈጣን ችሎት በመመልከት ለወረዳው ፍርድ ቤት መዝገቡንም አቅርቦታል። መዝገቡን የተመለከተው የኦዶ ሸኮ ፍርድ ቤትም ጳጉሜ 5/2024 በዋለው ችሎት ተከሳሽ ብርሃኑ ሮባ ጥፋተኛ ሆኖ በመገኘቱ ነው በ3 ዓመት ከ7 ወር እስራት እንዲቀጣ ውሳኔ የተላለፈበት መሆኑን ኢንስፔክተር ሻምፖ ፌቶ የገለጹት ወንጀለኞች ቸኳይ ፍርድ ሲሰጣቸው ማየት አስደሳችም እንደሆነ ነው የተገለጸው። በባለቤቱ በኩል የተሰጠው ምላሽ ኢትዮጵያዊቷ አትሌት ከውድድር ቀረች።
ኢትዮጵያዊቷ ታዳጊ ኮከብ በቪዛ ጉዳይ ነው ከዳይመንድ ሊግ ፍጻሜ ውጪ የተደረገችው። በ2024 ከዓመት በታች በ3000 ሜትር መሰናክል የዓለም ሻምፒዮንና የኢትዮጵያን አትሌቲክስ ታዳጊ ኮከብ ሰንቦ አለማየሁ ነች። በሚቀጥለው ሳምንት በብራስልስ በሚደረገው ዳይመንድ ሊግ ፍጻሜ ቪዛ ምክንያት እንደማትሳተፍ ከመቶ በላይ የኢትዮጵያንና ኬንያ አትሌቶች የሚወክለውን ኤሊት የሯጮች ቡድን ያሳወቀው። የዳይመንድ ሊግ ውድድሩ አሸናፊ በቅርቡ በተካሄደው ውድድር በፓሪስ ኦሎምፒክ አምስተኛውን ያጠናቀቀችው እና ከ20 ዓመት በታች የ3000 ሜትር መሰናክል የኢትዮጵያን ክብረ ወሰን የያዘችው ሰንቦ የሸንጋይ ዞን ቪዛ በጊዜ ማግኘት ባለመቻሏ ነው ከውድድር ውጪ ልትሆን የቻለችው ሲል ገልጿል። እጅግ አሳዛኝ ነው። ይህን ዜና ስንሰማ መድረግ የሌለ በኦሮሚያ ክልል ከባሌ ሮቤ ጎንሮ መንገድ ድልድይ በፎቶ በምታዩት መልኩ ከትላንትና በስቲያ መሰበሩ ተገለጠ። አደጋ ደርሷል ሲሉም ነዋሪዎቹ ጠቁመዋል። የአሽከርካሪዎቹ አማራጭ መንገዶችም ብትጠቀሙ መልካም እንደሆነ ነው የተገለጸው። በተለይም ከቅርብ ጊዜያት ወዲህ በኢትዮጵያ የተለያዩ አካባቢዎች የመንገድ ድልድዮች በመሰበራቸው ምክንያት ከፍተኛ ጉዳት እየደረሰ መሆኑ ነው እየተገለጸ የሚገኘው። የመንገድ ጥገናዎችና መሰል ጉዳዮች ባለመሰራታቸው ምክንያት የጥንት መንገዶች በአሁኑ ሰዓት እየተደረገ ያለው ጥገና ባለመኖሩ ጉዳቶች እየደረሱ እንዳለም ተገልጿል። ይህንን ጉዳይ የሚመለከተው የመንግስት አካል አሁንም እርምጃ እስካልወሰደ ድረስ ጉዳቶቹ እየጨመሩ እንደሚሄዱም ተጠቁሟል። በግብፅ የሚሰነዝርባትን ተደጋጋሚ ዛቻ የጸጥታው ምክር ቤት ሊመለከት ይገባል ስትል ኢትዮጵያ አሳሰበች። የግብፅ መንግስት በኢትዮጵያ ላይ የኃይል እርምጃ ለመውሰድ በተደጋጋሚ ጊዜያት የሚሰነዝረውን ዛቻ የተባበሩት የዓለም መንግስታት ድርጅት የጸጥታው ምክር ቤት ሊገነዘበው ይገባል ስትል ነው ኢትዮጵያ ያመለከተችው። የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀ ሥላሴ አምባሳደር ለተባበሩት መንግስታት የጸጥታው ምክር ቤት ጳጉሜ 1 2016 በላኩት ደብዳቤ ነው ግብፅ የተባበሩት መንግስታት ድርጅትን ቻርተር በመጻት በኢትዮጵያ ላይ የኃይል እርምጃ የመውሰድ ተደጋጋሚ ዛቻ እየሰነዘረች ነው ሲሉ የገለጹት። ከዚህ ቀደምም የግብፅ ባለስልጣናት ተመሳሳይ ዛቻ ያዘሉ መልእክቶችን በመገናኛ ብዙሃን ሳይቀር እንዳስተላለፉ ሚኒስትሩ ለጸጥታው ምክር ቤት በላኩት ደብዳቤ አሳውቀዋል። በመሆኑም ግብፅ የተባበሩት መንግስታት ድርጅትን ቻርተር በመጣስ በተደጋጋሚ የምታስተላልፈውን ዛቻ የጸጥታው ምክር ቤት ግምት ውስጥ ሊያስገባና እርምጃ ሊወስድ ይገባል ሲልም የኢትዮጵያ መንግስት ጠይቋል። የኤርትራ መንግስት በኢትዮጵያ ያለው እንደሚዘጋ ተገለጸ። በኢትዮጵያ የኤርትራ ጉዳይ አስፈጻሚ አቶ ቢንያም ብሬ ባለፈው ሐምሌ ወደ አስመራ ተጠርተው ከሄዱ በኋላ ባለመመለሳቸው ነው ኤምባሲው ለመዘጋት ተቃርቧል የተባለው። ከስድስት ዓመታት በፊት አዲስ አበባ በይፋ ስራ ጀመረ የነበረው የኤርትራ ኤምባሲ አሁን ላይ በጥቂት ሰራተኞች ብቻ እየተመራ መሆኑ ነው የተገለጠው። አብዛኞቹ ሰራተኞች ከአቶ ቢንያም መሄድ በኋላ መሰናበታቸውም ለማወቅ ተችሏል። የፌዴራል መንግስቱ ከህወሓት ጋር የፕሪቶሪያውን ስምምነት ከፈረመ ወዲህ የሁለቱ ሀገራት ግንኙነቶች በእጅጉ መቀነሱ ይታወቃል። የኢትዮጵያን አየር መንገድ በአስመራ ገጠመኝ ባለው የአሰራር ችግር ምክንያት የኤርትራ በረራውን ባለፈው ሳምንት ማቋረጡም አይዘነጋም። ዛሬም ጭምር ይህ የአፈጻጸም ችግሮች ያመጣው ጣጣ በርካታ እንደሆነም እየተገለጸ ነው የሚገኘው። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገር የለም። ኬንያ። በኬንያ ናይሮቢ የአውሮፕላን ማረፊያ የሚካሄደው አድማ አሁንም እንደቀጠለ መሆኑ ተገለጸ። የኬንያ አቪዬሽን ሰራተኞች አየር ማረፊያውን ለህንዱ አዲኒ ግሩፕ ሆልድ ግኒክስ ለማከራየት የተደረገው ስምምነት ከስራ ያፈናቅለናል በማለት ነው ተቃውሟቸውን እያሰሙ የሚገኙት። አዴና በተለይም የመንገደኞች ተርሚናል እንደሚያድስ ነው የተገለጸው። ይሁን እንጂ የኬንያ ሰራተኞች ይህ ጉዳይ ችግር ሊያመጣ ይችላል ሲሉ ተቃውሟቸውን እያቀረቡ ይገኛሉ። የኬንያ ከፍተኛ ፍርድ ቤትም
የቀረበውን የ30 ዓመት የኪራይ ውል ለጊዜው ቢያግድም የአቪዬሽን ሰራተኞች ስራ ማቆም አድማ ማድረጋቸውን ቀጥለውበታል። ሰራተኞቹ ኬንያን የምስራቅ አፍሪካ አቪዬሽን ማዕከል እንደመሆኗ ያለ ኪራይ ውል አስፈላጊውን ገንዘብ ማግኘት ይቻላል የሚል መከራከሪያም አቅርበዋል። አድማው ወደ ኪስሙና ሞምባሳ የክልል አየር ማረፊያዎች እንደተዛመተ የሀገር ውስጥ መገናኛ ብዙሃን ዘግበውታል። አሁንም ችግሩ ካልተፈታ አደጋው የሚቀጥል መሆኑ ነው የተገለጸው። ቱርክ በሶማሌ ሚሳይልና የጠፈር ሮኬት መሞከሪያ ጣቢያ ልትገነባ መሆኑም ተገልጿል። ይህንን የጦር ካምፕ ለማድረግ የተሞከረው ነገር አደጋ ሊያስከትል ይችላል፣ በተለይም ከኢትዮጵያም ጋር ስጋት እንዳለው ተጠቁሟል። ሶማሌ በአፍሪካ ምስራቃዊ ጫፍ ያላትን ስልታ አቀማመጥ በዚህ ውቅያኖስ ላይ የረጅም ርቀት ሚሳይሎችን ለመተኮስ ምቹ ያደርጋታልም ተብሎ ነው የተገለጠው። ይህ ነገር ጥንቃቄ ካልተወሰደበት በተለይም በኢትዮጵያ በኩል ከፍተኛ ስጋት እንዳለ ተጠቁሟል። በአገሪቱ የሚደረገው እንቅስቃሴ አሁንም የቀጠናው የጠነከረ መሆኑ ተገልጿል። ሰሜን ኮሪያ በሰሜን ኮሪያም በርካታ ቁጥር ያላቸው ባሊስቲክ ሚሳይሎችም አስወንጭፋለች። የደቡብ ኮሪያ ጥምር ጦር አዛዦች እንዳስታወቁት ሰሜን ኮሪያን በቁጥር በርከት ያሉ ባሊስቲክ ሚሳይሎችን ነው ወደ ምስራቅ ባህር ዛሬ ማለዳ መተኮሷ የተገለጸው። ሚሳይሎቹን ያረፉት በምስራቅ ባህር ደሴት የሆነው የሰሜን ሃሚጊዮን ግዛት ላይ ነዋሪዎቹ የሌሉበት ሲሆን ሰሜን ኮሪያ የአጭር ርቀት ተወንጫፊ ሚሳይሎችን ለመሞከር በተደጋጋሚ የምትጠቀምበት ስፍራ መሆኑም ተገልጿል። ይህ ሙከራ ወደ ደቡብ አቅጣጫ ቢደረግ እንደ ልዑልና ጄኦናም ያሉ ዋና ዋና የደቡብ ኮሪያ ከተሞችን ሊመታ እንደሚችልም ነው የተነገረው። ሱዳን የኢትዮጵያን አየር መንገድ ከጥቅምት 5 ጀምሮ ወደ ፖርት ሱዳን በረራ ይጀምራል ተባለ። የኢትዮጵያን አየር መንገድ ከጥቅምት 5 2017 ጀምሮ ወደ ሱዳን ወደብ ከተማ ፖርት ሱዳን ዕለታዊ በረራ እንደሚጀምር ነው ያሳወቀው። አየር መንገዱ ወደ ፖርት ሱዳን በረራ መጀመሩን የኢትዮጵያ በአፍሪካ ሀገራት ያለው የመዳረሻ ቁጥር የበለጠ እንደሚያሰፋውም ተገልጿል። የአሜሪካና ቀንድ ተወካይ ማይክ ሃመር ኢትዮጵያ መግባታቸው ተገለጠ። በዚሁም በተለይም የአሜሪካ ቀንድ ልዩ ተወካይ የሆኑት ማይክ ሃመር ከትግራይ ክልል ጊዜያዊ አመራሮች ጋር መወያየታቸውም ታውቋል። የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ በሚደረግበት ሁኔታ ላይ ከአመራሮቹ ጋር መሞከራቸውም ነው የተሰማው። ጊዜ አስተዳደሩ ከአሜሪካ መንግስት ለስምምነት ሙሉ ተፈጻሚነት ግፊት እንዲያደርግም ጠይቀዋል ነው የተባለው። የአፍሪካ ምስራቅ ልዩ ተወካይ ማይክ ሃመር ከትግራይ ክልል ጊዜ አስተዳደር አመራሮች ጋር በወቅታዊ ጉዳይ ዙሪያ መምከራቸውም ነው የታወቀው። የትግራይ ክልል አስተዳደር ጌታቸው ረዳና የምክትል ፕሬዚዳንቱ ጀነራል ጻድቃን ገብረትንሳኤ በውይይቱ ላይ መሳተፋቸውንም ለማወቅ ተችሏል። አቶ ጌታቸው በይፋ የማህበራዊ ትስስር ገጻቸውም ከሃመር ጋር በፕሪቶሪያን ዘላቂ ሰላም ስምምነት ሙሉ በሙሉ የሚተገብርበት ሁኔታ ላይ መምከራቸውንም አክለው ገልጸዋል። የአሜሪካን መንግስት ለስምምነቱ ሙሉ ተግባራዊ ግፊት እንዲያደርግም መጠየቃቸው ነው ይህ የተገለጸው። በአቶ ጌታቸው በኩል ማይክ ሃመር የአሜሪካን ጊዜያዊ አስተዳደርን ተልዕኮ በፍጥነት እንዲወጣ ድጋፍ እንደምታደርግም መናገራቸውን ይፋ አድርገዋል። ሰሜን እዝ ሲጠቃ ግዴታቸውን ያልተወጡ 178 የትግራይ ተወላጅ ወታደሮች በይቅርታ ከእስር መፈታታቸው ሰራዊቱን ያስታወቀው በመቶ ሺህ የሚቆጠሩ በትግራይ ተፈናቅለው የሚገኙ ዜጎችን ለመደገፍና በሱዳን የሚገኙ የትግራይ ተወላጆችን ወደ ሀገር ቤት ለመመለስ የአሜሪካና አጋሮቿ ድጋፍ እንዲያደርጉ የጊዜያዊ አስተዳደር ፕሬዚዳንትም ጠይቀዋል። በተጨማሪም አሁን ላይ ያለው ሁኔታ ዘላቂ እንዳልሆነና የስምምነቱ ሙሉ በሙሉ አለመተግበር በአካባቢው ሰላምና መረጋጋት ላይ ከፍተኛ ተጽዕኖ ሊኖረው እንደሚችል ነው አጽንኦት ሰጥተው መናገራቸውን የገለጹት። ከሳምንት በፊት የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሃመር ከፈረንጆቹ መስከረም 3 ከ13 ባለው ጊዜ ውስጥ ቤልጅየም፣ ኬንያ እና ኢትዮጵያ እንደሚጎበኙ የአሜሪካን የውጭ ጉዳይ ሚኒስትር መስሪያ ቤት ባወጣው መግለጫ ማሳወቁ አይዘነጋም። የአሜሪካን የቀድሞ ተዋጊዎች ትጥቅ እንዲፈቱ፣ እንዲበተኑ እና ወደ ማህበረሰቡ እንዲቀላቀሉ፣ ተፈናቃዮችም በሰላማዊ መንገድ እንዲመለሱ፣ የሽግግር ፍትህ እና ተጠያቂነትን በማጠናከር እና በሌሎች መንገዶች ዘላቂ ሰላም እንዲሰፍን የፌዴራል መንግስቱና ህወሓትን ለመደገፍ ቁርጠኛ መሆናቸውን ገልጻለች። መግለጫው ከፕሪቶሪያ ስምምነት በተጨማሪ በአማራና በኦሮሚያ ክልል ግጭት ስላለው በሚቋጭበት ሁኔታም ከባለስልጣናት ጋር ይወያያሉም ተብሏል። ማይክ ሃመር በኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድ እና ከአፍሪካ ህብረት ጋርም እንደሚመክሩ ይጠበቃል። የኢትዮጵያ መንግስት
ኃይሎች በኦሮሚያ ክልል ሸኔ ተብሎ በሽብር ከተፈረጀው ከኦሮሚያ ነፃነት ሰራዊት ጋር ለአመታት፣ በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር ከባለፈው ዓመት ሚያዝያ ጀምሮ የትጥቅ ግጭት ውስጥ መግባቱ ይታወቃል። በአማራ ክልል ያለውን ግጭት ለማስቆም መንግስት የአስቸኳይ ጊዜ አዋጅ አውጆ የጸጥታ ኃይሉን ያሰማራ ቢሆንም ግጭቱ እስካሁን ሊቆም አለመቻሉ ነው የታወቀው። በክልሉ ግጭት በተያያዘ ከግጭቱ አውድ ውጭ በርካታ ንጹሐን በዋናነት በመንግስት የጸጥታ ኃይሎች እየተገደሉ መሆኑን የኢትዮጵያ የሰብአዊ መብት ኮሚሽን የሰመኩም ጨምሮ በርካታ ዓለም አቀፍ የመብት ተቆርቋሪ አካላትም ሪፖርት ማውጣታቸው አይዘነጋም። በመጨረሻ ሶማሊያ ላንድ ለረጅም ጊዜያቶች ሲጠበቅ የቆየው የሶማሌላንድን ከኢትዮጵያ ጋር የተፈራረመችውን ስምምነት መጠናቀቁና ወደ ህጋዊነት ስምምነት ሊሸጋገር መሆኑን ሶማሌ አሳወቀች። ሶማሌላንድ የኢትዮጵያና የሶማሌላንድ የተፈራረሙትን የባህር ጉዳይ በተመለከተ ሶማሌላንድ አሁን መፈራረማቸውና ወደ መጨረሻ እየደረሱ መሆኑን ነው አክላ የተናገረችው። በተለይም ለረጅም ጊዜያቶች ሲንከባለል የቆየው የኢትዮጵያና የሶማሌላንድ የባህር በር ጉዳይ የመግባቢያ ስምምነት መጠናቀቁንና ወደ ህጋዊ ስምምነት ሊሸጋገር መሆኑን ነው የሶማሌላንድ የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር ዶክተር ኢሳ ካይድ ያሳወቁት። ሚኒስትሩን ያሳወቁት አርጌሳ ለሚገኘው ዓለም አቀፍ የዲፕሎማቶች በቀጠና ወቅታዊ ጉዳዮች ላይ በሰጡት ማብራሪያ ነው። የሶማሌላንድ መንግስት በጎረቤት ሶማሊያ ግብፅ ወታደራዊ ኃይሎች ማስፈራቸውን በእጅጉ እንደሚያሳስበው የውጭ ጉዳይ ሚኒስትር ዶክተር ኢሳ በሰጡት ማብራሪያም አክለው ገልጠዋል። በተጨማሪም ሚኒስትሩ በሶማሌላንድ መንግስት በአርጌሳ የሚገኘውን የግብፅ የባህል ቤተ መጻሕፍት ለመዝጋት መወሰኑንም አስታውቋል። በ72 ሰዓት ውስጥ ሰራተኞችንም አገሪቱንም ለቆ እንዲወጡ ትእዛዝ መስጠቱንም ገልጿል። የግብፅ ወታደሮች መሳሪያቸውን ወታደራዊ አውሮፕላኖች በሶማሌ ማሰማረቱ ይታወቃል። ታዲያ ይህ ሂደት 10,000 የሚደርሱ የግብፅ ወታደሮችን በሶማሌ ለማሰማራት የታቀደ አካል እንደሆነም ነው የተገለጠው። ወታደሮቹ በኢትዮጵያ በሶማሌ ድንበር አካባቢ ማለትም በጌዲዮ፣ በሂርናና በባይ በኮል ስፍራዎች ላይ እንደሚሰፍሩ ገልጧል። ድርጊቱ በቀጠናው ላይ ከፍተኛ ውጥረት እያስከተለ የሚገኝ ሲሆን የኢትዮጵያ መንግስት ቀጠናውን ለማተራመስ የሚሰሩ ተዋናዮች እንደማይታገስና ጉዳዩን በቅርብ ርቀት ላይ እየተከታተለ መሆኑንም ነው አክሎ የተናገረው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎችን እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ የነበርኩኝ። ሰላም ጤና ይስጥልኝ።